انسان وولد ومنفس قدوس ادعو املاك امين اتساتو كفو فارجنت مركامون عمل يا تفعل لكارنت بيتكريستيان يتوتداتشو የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች ምዕመናን እንደምን አመሻችሁ። በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ቅዱሳን ሐዋርያት ስለ ሃይማኖት አስተምራ ስለ ስርዓት ስለ ባህል ስለ ትውፊት ስለ ታሪክ አስተምራ ስለ ተዳርን አስተምራ ስለ ድንግልና ህይወት ስለ ወንኩስና ስለ መናኔ አስተምራ ስለ ልጆች አስተዳደግን አስተምራ ስለ አሰሪና ስለ ሰራተኛ ስለ ባለ ስልጣንና ስለ ተርታሰው ሁሉንም በሰውነት ውስጥ እየገቡ በሰው ኑሮ ውስጥ እየገቡ የሚመከረው መከራ የሚገሰጸው ገስጸዋል። ለከነዚህ ስለ ባልንጀርነት አስተምራው ስለ ጓደኝነት አስተምራው ክርስቲያን ማንንም ባልንጀራ ማንንም ጓደኛ ማድረግ እንዳለበት ከማን ጋር መገኘት ከማን መለየት እንዳለበት ለዚህ ነው ታላቁ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አትሳቱ ክፉ ባልንጀርነት መልካሙን አመል ያጠፋል። የሰውን ጠባይ ያበላሻል። ሰው ጠባዩ ተበላሸ፣ አመሉ ተለወጠ የሚባለው የምግባር ደሃ ሲሆን ነው። የምግባር ህጸጽ ጉድለት ሲያጋጥመው ነው። የምግባር ህጸጽ ደግሞ ለሃይማኖት ህጸጽ ያጋልጣል። ዛሬ ምግባሩን ያጓደለ ሰው ውሎ አድሮ ሃይማኖቱን ማጉደሉ አይቀርም። ሰው ባልንጀራውን ነው የሚመስለው። ለዚህ ነው ፈረንጆቹ ባልንጀራህ ማን እንደሆነ ንገረኝና
مان اندهونك نغره عنده يميوت سو ولون يمسل عندنا قدوس داوود اسقدمو تناغوتال بمزمور 17 قطر 25 لاي كشر سوغار شهونه تكنياله كقن سوغار كنونه تكنياله كنسو سوغار نسو هونه تكنياله كتمامام غار تمامام هونه تكنياله شر مهور كل مهور نسوك مهور اكزيابيه المنسر اكزيابيه شرمنات يباهي جنزرون اكزيابيه بباهيه نسوك نون اكزيابيه كل عمراك نون ቅዱሳን መጻሕፍት የሚመሰክሩልን ይሄን ነው። ክርስትና ማለት መንፈሳዊ ሕይወት እግዚአብሔር መንሰር እኔ ቅዱስ እንደሆን እናንተም ቅዱሳን ሁኑ እኔ ልጁ እንደሆን እናንተም የተለያችሁ ሁኑ ወንጌል የሰማይ አባታችሁ ርሁ እንደሆነ እናንተም ርሁዎች ሁኑ ተብሏል ደቀ መዛሙርቱ ኑ ተከተሉኝ ብሎ ሲጠራቸው ለጊዜው በእግር እንዲከተሉት ነው። ተከተሉትም የቃሉን ትምህርት እንዲማሩ የእጁን ታምራት እንዲያዩ ነው። ለፍጻሜው ግን በግብር ምሰሉ ሲል የተጠሩ ተጠርተው የተመረጡ በግብር እሱ መስለውታል በኔ የሚያምን እኔ የምሰራውን ስራ እርሱ ይሰራል ከዚህም የሚበልጥ ያደርጋል ብሎ ተናግሮላቸዋል ፍጡር ከፈጣሪ በላይ የሚሰራ ሆኖ አይደለም ፍጡር የፈጣሪውን ያህል የሚሰራ ሆኖ አይደለም እርሱ እንዳስተማረ እነሱ የሚያስተሙ እርሱ ተአምራትን እንዳደረገ እነሱ በስሙ ተአምራትን የሚያደርጉ ስለሆነ እርሱ ሶስት ዓመት ከሶስት ወር አስተምሯል እነሱ ግን 30 40 ዓመት የሚያስተምሩ ስለሆነ እሱ ሙታንን አስነስቷል እነርሱ በስሙ ብዙ ሙታንን የሚያስነሱ ስለሆነ ቅዱስ ጳውሎስ ለዚህ እኔ ክርስቶስ መስየዋለሁ እናንተ ደግሞ እኔን መሰሩ ብሎ ያስተማረ ቅዱስ እስጢፋኖስን ስናየው እንደ ፈጣሪው እንደ ኢየሱስ ክርስቶስ መከራ እየተቀበለ እግዚአብሔር ሆይ የሚያደርጉትን አውቁና
ይቅር በላቸው ሲል ነው። ስለ ክርስትና ህይወት ስናስብ ማሰለር ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከንጹህ ሰው ጋር ንጹህ ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ። መቼ የተዘራው ሁሉ እኩል ያፈራል። ጌታ በወንጌል እንዳስተማረን 30 የሚያፈራል፣ 60 የሚያፈራል፣ 100 የሚያፈራል። እንግዲህ ከቸር ሰው ጋር ከቅን ሰው ጋር ከንጹህ ሰው ጋር ሲል 30 ፍሬ ከሚያፈሩ ሰዎች ጋር ባልንጀሮች ብትሆኑ እነሱ አብነት አድርጋቸው 30 ፍሬ የምታፈሩ ትሆናላችሁ። አንድ ከወጣሪያን ጋር ባልንጀሮች ብትሆኑ እናንተ መንፈሳዊ ሕይወትን ትወጥናላችሁ፣ ትጀምራላችሁ፣ አብነት ይሆናችኋል ማለት ነው። 60 ፍሬ ከሚያፈሩ ጋር ባልንጀሮች ብትሆኑ በቅጠል ብቻ አትቀሩም፣ እናንተ 60 ፍሬ የምታፈሩ ትሆናላችሁ። አንድም ከማዕከላውያን ጋር ብትሆኑ በወጣኒነት አትቀሩም፣ በወጣኒነት ወደ ማዕከላዊነት ታድጋላችሁ። ክርስትና ያድጋል ነው፣ መንፈሳዊ ሕይወት ያድጋል። 100 ፍሬ ከሚያፈሩ ጋር ባልንጀሮች ብትሆኑ 100 ፍሬ ታፈራላችሁ። ከፍጹማን ጋር ባልንጀሮች ብትሆኑ እናንተ ከፍጹምነት ማዕረግ ትደርሳላችሁ። ሰማይ የሚከፈትላችሁ ትሆናላችሁ። ቅዱሳን መላእክት በመንበሩ ዙሪያ እንደ ሻሽ ተነጥፈው ሲቀድሱ የምታዩ የምትሰሙ ትሆናላችሁ። መላእክት ለተልእኮ ሲፋጠኑ ሲወጡ ሲወርዱ የምታዩ ትሆናላችሁ ነው የሚለው ጢሞቴዎስ ከቅዱስ ጳውሎስ ጋር። በመሆኑ እርሱ ከደረሰበት ማዕረግ ደርሷል። ኤልሳ ከነቢዩ ከኤልያስ ጋር በመሆኑ እርሱ ከደረሰበት ማዕረግ ደርሷል። እንዲያው ጸጋው እጥፍ ድርብ ሆኖ አድሮበታል። ከዚህ ወጥታችሁ ከክፉዎች ጋር ባልንጀሮች ብትሆኑ ክፉ ባልንጀርነት መልካሙን አመል ምግባራቸው የተለወጠባቸው፣ ሃይማኖታቸው የጎደለባቸው ብዙ ሰዎች ናቸው። ከጠማማ ጋር ጠማማ ሆነህ ትገኛለህ ይላል። አንደኛ የሔዋንና የእባብን ጓደኝነት ኦሪት ዘፍጥረት ምዕራፍ 3 ከቁጥር 4 እስከ 8 ለሔዋን አዳም የትዳር ጓደኛዋ ብቻ አይደለም፣ ሁሉ ነገሯ መዋልም ማደርም መነጋገርም ያለባት ከእሱ ጋር ነው።
ከዚህ ወጣ ብላ ሌላ ባድንጀራ አፈራች። ራሷን አዳምን ይዛ ተፈራች። ተመልከቱ በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠረ የሰው ልጅ ንጉስ ሆኖ ነቢይ ሆኖ ካህን ሆኖ የጸጋ አምላክ ሆኖ የተፈጠረ የሰው ልጅ ገነትን ያህል ርስት የተሰጠው የሰው ልጅ በጥቂት ጊዜ ጓደኛት በጥቂት ጊዜ ባልንጀርነት እንዴት እንደወደቀ ተመልከቱ። ወደ ሲኦል ወርዶ ለ5500 ዘመን መንፈቀ ላይ ወድቆ በእግር አጋንንት ተጣበጠቆ እንደኖረ ተመልከቱ። የጥቂት ጊዜ ባልንጀርነት የጸዳለስን ፍሬ አትብሉ ያላችሁ እኮ እግዚአብሔር ተመቅኝቷችሁ ነው። ሰው እንዴት ይሄን ይቀበላል? እንደሱ አምላክ እንዳትሆኑ ነው ሲላቸው ይህንን የተቀበሉት። ሔዋን እኮ ተመቅኝቷችሁ ነው ሲላት መልስ ነበር፣ ቢመቀኘንማ ኖሮ ከገነት እጽዋት ሁሉ ብሉ ለምን አይለ ብሉ ለምን አለ ብሉ ለምን አለ ብትል መልስ ነበር። አምላክ እንዳትሆኑ ነው ሲላት መልስ ነበራት። እስቲ አንተ በመጀመሪያ የጸበለስን ፍሬ በልተ አምላክ ሆነ አሳየን ብትለው መልስ ነበር። ወገኖች ጓደኞቻችን እባቦች እንዳይሆኑ እኛም ለጓደኞቻችን እባቦች እንዳይሆኑ ሰው ከሰውነት ማዕረግ ተዋርዶ ተናዳፊ እባብ እየሆነ ተመልከቱ። ባል ለሚስቱ እባብ፣ ሚስት ለባሏ እባብ፣ ወንድም ለወንድሙ እባብ። አይምሮ ያለው ክቡር ሰው እንደሚጠፉ እንስሶች መሰለ እንዳለ ቅዱስ ዳዊት። ተፈጥሯችን አይደለም እባብ የሚያስብ ክፉ ግብራችን ነው። ክርስቶስ ሄሮድስን ቀበሮ ብሎታል። መጥምቀ መለኮት ቅዱስ ዮሐንስ ፈሪሳውያንና ሰዱቃውያንን ትውልድ አራዊተ ምድር የእፉኝት ልጆች ብሏቸው ይጫወት አፈ ማህፀኗ ጠባብ ዘር የምትቀበለው በአፏ ዘር ስትቀበል የወንዴውን አካል ቆርጣ ስለምታስቀረው ይሞታል። ስትወልድ ደግሞ አፈ ማህፀኗ ጠባብ ስለሆነ የተጸነሱት የእናታቸውን ሆድ ቀደው ቀደው ይወጣሉ። እናት ትሞታለች። እፉኝት ማለት ሲጸነሱ አባትን ይገድላሉ፣ ሲወለዱ እናትን ይገድላሉ። እንዲህ ነው ያላቸው የእፉኝት ልጆች። እነሱ
እንደ አባት የመከሯቸውን የገሰሷቸውን ነቢያትን በመግደላቸው ወደፊት እንደ እናት የሚኖሯቸውን የወንጌል እንጀራ የሚመግቧቸው ሐዋርያትን የሚገድሉ ስለሆነ ማለት ነው። እኛ በአንደበታችን የገደልነው ብዙ አንደበታችን መርዝ ሆኗል። ጥሩ ጓደኛም የለንም፣ ጥሩ መካሪም የለንም። ለእኛ የተቆረቆረ በመምሰል ክፋትን የሚያስተምር በክፋት ላይ የሚያሰለጥን ብቻ ተቋስለናል። ተው የሚል አበጀ የሚል ብቻ በጦር ከተወጋ በነገር የተወካ አባቶች በምሳሌ ያስተምራል። አንበሳ በጫካ መሃል ልጅ ወድቆ አገኘ፣ አሳደገ፣ እንዳይበርደው ታቅፎት ይተኛል፣ እያደነ ያበለዋል። ያ ልጅ አደገ። አንበሳው ደግሞ አርጅቶ ከዋሻው ቀርቷል። ሰዎች አገኙትና የት ትኖራለህ? እንዴት ትኖራለህ አሉ። ነገሩት። ምንም ችግር አድርሶብህ አያውቅም? ምንም። አንበሳው ይሰማል አሉት። ከዛ በኋላ ነገር ግን አለ እንደ ሻርክ አቅፎኝ ሲሆን ብብቱ ይሸተኛል። አዘነ አንበሳ። ሰዎቹ ከሄዱ በኋላ ጦር ፈልግህ አምጣ ፈልጎ አመጣ። ውጋኛል። እንዴት አድርጌ ወጋ? ካልወጋኸኝ እበላሃለሁ አለ። ሲያስፈራራ ጎኑ ለግጥም አርጎ ወጋ። ንቀረዋል። ነቀረለት። ታሞ ማቆ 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 ዳ አየህ አለ። በጦር የወጋኸው አካሌ ዳለ፣ በነገር የወጋኸው ልቤ እንዳለ እና እንደው እግዚአብሔር ይፈውሰን እንጂ የማይድን በሽታ በእያንዳንዳችን ልብ ውስጥ አለ። አብረው ሊኖሩ ባል ሚስቱን ክፉ ነገር ይናገራል። ምናልባት ጓደኛ ይኖረዋል። እኔ ደግሞ ይቺ ሴትዮ አስቸገረች፣ ምንም አበዛችው፣ ዚስ ኢዝ አሜሪካ እያለች ያ ጓደኛ ሚስቱን የማይላት እርሱ እንዲህ ማፊት አትስጣል። ተመልከቱ፣ የራሱ ሚስት እኮ አሸርጠውን ይገዛል፣ ለሌላ ሲመክር ግን ፊት አትስጣል። እንዲህ በላ ልክ ልኳን ንገራት። ይሄድና ሞኝ ግን ጥሩ ያለ ልቦና ስላት ቆጭ። እሷም ደግሞ እንዴ ፊትማ አትስጪው፣ ይሄ እኮ ኢትዮጵያ አይደለም፣ ኢትዮጵያን ተለወጣለች፣ እዚህ ሲዝ አሜሪካ ከባሰ እንዳትነካኝ በ በናይ ዋዋ አስተማሪ ልክ ልኩን አትነግሩም። ያቺ ደግሞ ልክ ልኩን ብትነግረው ጥሩ ከልክ በላይ ተነግረውና ታቦት ነው። እንዲህ ነው ኑሯች። ተፈራተን፣ ተሳቀን፣ ተሸማቀን። እንዲህ ነው ኑሯ። ሁለተኛ
የዲናና የአሕዛብ ሴቶች ልጆች ጓደኝነት ዘፍጥረት 34 ከቁጥር 1 እስከ 31 ዲና ተመልከቱ የያዕቆብ አባቷ ያዕቆብ አያቷ ይስሐቅ ቅድመ አያቷ አብርሃም ተመልከቱ እግዚአብሔር ደግሞ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ተብሎ የሚመሰገን መንፈሳዊ ቤተሰብ ነው። በረከት የተሰጠው ቤተሰብ ነው። አብርሃምም ይስሐቅም ያዕቆብም በአንተ የምድር አሕዛብ ይባረካሉ ተብለዋል። ለምን? ከእነርሱ ወገን ድንግል ማርያም ስለምትወለድ ለአማራጭነቷ በረከተ ሥጋ በረከተ ነፍስ ስለምታሰጥ ከእርሷም ኢየሱስ ክርስቶስ ስለሚወለድ መርገመ ሥጋ መርገመ ነፍስ አጥፍቶ በረከተ ሥጋ በረከተ ነፍስ የሚያድል ስለሆነ በአንተ የምድር አሕዛብ ይባረካሉ። አሁን እዚህ ውስጥ የተፈጠረ ሰው ወጣ ብሎ እንጨት ጠርበው ድንጋይ አለዝበው ጣዖት አቁመው ለጣዖት ከሚሰግዱ ለጣዖት ከሚሰሩ ከአጋንንት ማህበርተኞች ጋር ባልንጀራ መሆን ያስፈልጋል። ግን አንዳንድ ጊዜ በሃይማኖት ከማይመስሉ ጋር ጓደኝነት እንገጥምና ምንም አንሆንም የምንል ሰዎች አሉ። ምንም አንሆንም የምንል ሰዎች አሉ። ግን ቀስ በቀስ አላልተው አላልተው ትጥቃችንን ያስፈታል። አንድ ሰው ወፍጮ ቤት ገብቶ ዱቄት አይነካኝ ማለት ይችላል? አይችልም። እንደዚያ ማለት ነው። ከአሕዛብ ሴቶች ልጆች ጋር ገጠመች። ተመልከቱ። ባጭሩ አንድ የአሕዛብ ጎረምሳ መጣና ደፈራት። ከክብር አሳነሳት። ወንድሞቿ አዘ ወንድሞቿ ተቆጡ። በዚህ ምክንያት ታሪኩን እናንተ አድርጉት፣ የብዙ ሰው ህይወት ብዙ ደም ፈሰሰ። ይህ ሁሉ ከክፉ ባልንጀርነት ክፉ ባልንጀራ ህይወታቸውን ያበላሸባቸው ብዙ ሰዎች አሉ። ትዳሩን አክብሮ የሚኖረውን ሰው ዘላን ያደርጉ። ይሄ እውነት ነው። ትዳሩን አክብሮ የሚኖረውን ሰው ቆርቦ የሚኖረውን ሰው ወንዱንም ሴቷንም ዘላን ያደርጉ። የዘመናችን ትልቁ ችግር ትዳር። የቅዱስ ቁርባን አክብሮት ያልጠበቀው ትዳር። እግዚአብሔር እኮ ካልጠበቀ ትዳራችንን መጠበቅ አንችልም። ተከታተሉን አንቺ ቀንተን አንቺ ተጣልተን አንቺ እግዚአብሔር ይጠብቀው። ሳራና አብርሃም በረሃብ ምክንያት በተሰደዱ ጊዜ ወደ ጌራራ ምድር ሳራን እኮ ወስደውበት ነው። ከዚያ በፊት አብርሃም በተጠባበ ስጋ ትዳሩን ለመጠበቅ ፈልጎ በስጋ ጥር ምን ብሎ
بتطيقي وندمي له وي بتطيق هتينا تقال ايه علينا ترى ايه كوكتا عمسك اوناتو نو مناكا ميستيا اقالي سغاي بارديتي نو اقالي سغاي على لنقص مستر كبار زوز زفت الحياة كبوت الحياة جمرة اللي تسعف من عن طب الطول من دون المتعرف عينا تشوف وياي مستر تشاكو يوصل بارد تتاقص عنه من دون مقود كدني أنا كريش سوينا يرتاوكيوان سلكن سيتاو عند زور الاقاضة ما نجاوبر سيتو تشونج عاوني تدار عاوني يمرنا عالحم در زيادة رفيف ميتا تركارو سالوت الناس المياوات عاو سالوت سالوت በእግዚአብሔር ፊት መንበርከኩ ስለሆነ የጌራራውን ንጉሥ አቤሜሌክን እግዚአብሔር ሰውነቱን መታው በድን አደረገው በረዶ አደረገው በውስጡ ያለውን የስጋ ምኞት አጠፋ እንኳን እሱ ላሞቹ በጎቹ ፍየሮቹ ሁሉ የማይወዱ ሆኑ ሐሳራቸው ተዘጋ። እግዚአብሔር ንጉሱን በህልም አናገረው። ምን ብሎ የሰውየው ሚስት መለስ አላወኩም አላወኩም እህቴ ናት ያለ እርሱ ወንድሜ ነው ያለች እርሷ ምን አጠፋዋል? እግዚአብሔር ምን አለው? በልብ ቅንነት እንዳደረከው አውቃለሁ። ስለዚህ ኃጢአትን እንዳትሰራ ከለከልኩ። እኛ ኃጢአትን መስራት እንፈልጋለን። ወቅስ በልባችን ያለ ምኞት ይሄ ነው። ወቅስ ኃጢአትን መስራት እንፈልጋለን። እረኛ እግዚአብሔር ሆይ ከልክለኝ ይባል። የማስበው ኃጢአት በተግባር እንዳልዋለ መንገዱን ዝጋቢ መንገዱን ዝጋቢ። ሕፃን ልጅ እሳቱን ስለቱን እንዳይጨብጥ ወላጆች እንደሚጠብቁት ጠብቀኝ ልንለው ያስባል። ኃጢአት እንዳሰራ የከለከልኩ እኔ ነኝ። ሰውየው ነቢይ ነው። ስለ አንተ ይጸልያል። በእርሱ ጸሎት ትድናለ። የቅዱሳት ጸሎት እንደሚያድር የተናገረ ማን ነው? እግዚአብሔር። ሰውየው ማን ነው? አብርሃም ነው። ተርታ ሰው እንዳይመስል ነቢይ ነው። ስለ አንተ ይጸልያል። አይገርም? አብርሃም ተንበርክኮ የሚጸልየው ለካ ለሚስቱ ብቻ አይደለም፣ ለካ ለንጉሱም እየጸለየለት ከኃጢአት ጠብቀው ከበደል ጠብቀው ባለማወቅ ነው እና እያለ ሚስቱ ተነጠቀ ሰው የሚጸልይ ይሄ ነው እንግዲህ መንፈሳ አይነት ተመልከቱ። ጠዋት እንደነገርኳችሁ እኛ ለተዳሩ ጓደኞቻችን አንድ እንጸልያለን እያሉ ግጥ ደግሞችን እንጸልያለን። ጸሎቶ ቺን ሴትዮ ገላግለኝ ይህ ሰውዬ ገላግለኝ እያለ የምንጸል
እርሱ ስለአንተ ይሰለያ በርሱ ጸሎት ይላል ንጉሱ እጅ መንሻ ወስዶ ሰጠው አክብሮ ይህን ሁሉ ማዕት በቤቴ ላይ ያመጣብኝ ምን አድርጌ ነው ብሎ ሳራን በክብር መለሰለት በዚህ ጊዜ አይወልዱ የነበሩ እንስሳቱ ሁሉ የሚወልዱ እሱም ሰውነቱ ተመለሰለት ይላል። ምን ለማለት ፈልጌ ነው? እኛ ተጠባብቀን አንችል። እግዚአብሔር ይጠብቃል። ገባችሁ? እግዚአብሔር ይጠብቃል። ልክ የአሕዛብ ሴቶች የያዕቆብን ልጅ ይዘዋት እንደጠፉ የትዳር ጓደኞቻችንን ይዘው የሚጠፉ አሕዛብ እንኳን ባይሆኑ በግብረ አሕዛብ የሚኖሩ ሰዎች ስላሉ ልንጸልይ ያስፈልጋል። ክርስቲያኖች መሆን ያለብን ለራሳችን ስንል ነው፣ ለነፍሳችንም ለስጋችንም። ሶስተኛ የአምኖንና የዮናዳብ ጓደኝነት። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ጀምሮ። አምኖን የንጉሥ ዳዊት ልጅ ትዕማር የምትባል እህት አለች። በአባት አንድ ናቸው፣ በእናት ግን ነገር ግን ተፈተነባት። ወገኖች ክፉ ዘመን ላይ ያለ ምናልባት ስንሰማው ሊያስደነግጠን ይችላል እንጂ በሀገራችን ቢሆን በወንድሞቻቸው ተፈትነው የወደቁ እህቶች አሉ። በእህቶቻቸው ተፈትነው የወደቁ ወንድሞች አያድርስ ነው ይባል። ጠብቀኝ እለት እኪታለች። ክፉ ክፉ አያ የምታሰራ ክፉ እለት አለች። አባቶቻችን ሲጸሉ ከእለት እኪት ከዘመን መንሱት ዘመን መንሱት ክፉ ነገር ይዘመታል። እለት እኪትም ክፉ ነገር ይዛ ትመጣለች። ከዛም በላይ ነው፣ ከዚያም በላይ ነው። ሚዲያው ጆሮ ጭው የሚያደርግ ነገር እያሰማን ነው። በፊት ከእንጀራ ልጆቻቸው ጋር ስለወደቁ ሰዎች ይሰማል። አሁን ደግሞ ከወለዷቸው ልጆች ጋር ያለን እንዳይመስላችሁ። ምንዝናናበት፣ ምንኮፈስበት፣ የምንመጻደቅበት ጊዜ አይደለም። አመድ ነስንሰ አመድ ላይ የምንተኛበት፣ ማቅ የምንለብስበት፣ በእልባ የምንታጠብበት ጊዜ ነው። አምኖን በህቱ ተፈተነ። ለማን ድንገረው? ለማን ያወያየው? ዮናዳብ የሚባል ባልንጀራ አለው፣ ለሱ ነገር ምን ላድርጋለ? ነውርና አሞኛል ብለህ ተኛ? እህትህ እንድታስታምም አባትን አስፈቅድ። ከዚያ በኋላ በር ዘግተህ የወደድከውን ብታደርግ ማን ያይሃል? ተመልከቱ፣ ወጣቱ ዮሴፍ እመቤቱ ስታስገድደው አልሰርቅም፣ ኃጢአት አልሰራም ያለው ማን ያይኛሉ? እግዚአብሔር ያይኛሉ። በእግዚአብሔር ፊት ክፋትን አልሰራም።
ዮሴፍ ስለ እግዚአብሔር የሚያውቀው ያን አምኖንም ያውቃል ዮናታንም ያውቃል። ማውቀና መኖር ይለያል። ብዙዎቻችን ስለ እግዚአብሔር ቃል እናውቃ እንደ እግዚአብሔር ቃል መኖር ይቻላል። ጓደኛው እንደመከረው አደረገ። እህቱን ከክብር እንግዲህ ብዙ ነገር ብዙ መዘዝ ይዞባት ከዚያ በኋላ እሱ ደግሞ እሷ ደግሞ የእናቷ የአባቷም ልጅ የሆነ የዳዊት ልጅ ወንድም ሆናት። ከአምኖን ጋር በአባት የሚገናኙት ከዚያኛው ጋር በእናት የሚገናኛሉና እሱ አዘነ። ከሁለት ዓመት በላይ ቂም ይዞ ድግስ ደግሶ አብልቶ አጠጥቶ አምኖንን በምን ገደለ? በጦር አስገደለ። ይሄ ነው እንግዲህ ክፉ ባልንጀርነት መልካሙ አመል ያጠፋዋል የሚያሳየው። አራተኛው ሐማና ጓደኞቹ መጽሐፈ አስቴር ምዕራፍ 5 ከቁጥር 14 ጀምሮ ባጭሩ ሐማ በዘመኑ የንጉስ ባለሟል። በዚህ ዘመን አይሁድ ተገዝተው ይኖሩ ነበር። የአስቴርን ታሪክ ታውቃላችሁ። ወደዛ ገባ። ግን ያሳደጋት መርዶክዮስ በውበቷ ተመርጣ ቤተ መንግስት ገብታለች። እግዚአብሔር ባወቀ በእግዚአብሔር ተፈ። ይህ ሐማ ከስልጣን ጋር የሚመጣ ትዕቢት አለ። ከሀብት ጋር የሚመጣ ትዕቢት አለ። ከእውቀት ጋር የሚመጣ ትዕቢት አለ። በባህሉም የሚመጣ ትዕቢት አለ። በባህሉም የሚመጣ ትዕቢት አለ እና እሱ ከስልጣን ከሀብት ጋር ከባለሟልነት ጋር የመጣ ትዕቢት አለ። የመመለክ ያህል ሁሉ እንዲሰጥለት ይፈልጋል። መርዶክዮስ ደግሞ አይሁዳዊ ነው፣ የሃይማኖት ሰው ነው። አይመቸው፣ አይስማማው። ሐማ ትሁት ቢሆን ኖሮ ይሰጥለታል። ትዕቢተኛ ስለሆነ ያሟዋል፣ ያሟዋል። ትሁታንን ማክበር ቀላል፣ ትዕቢተኞችን ግን እናክብርብን ልባችን ምሻይ። ታዲያ ወሬ ስለሚሰራ ይሄ መርዶክዮስ አያከብርም አያከብርም የሚለውን ነገር ሰማ፣ ይበሳጭ ነበር። በዚህ ደግሞ ብዙ ጓደኞች አሉት፣ አብሮት የሚበሉ አብሮት የሚጠጡ ያለው ማማሩ ይላሉ መርካቶች። ያለው ማማሩ ምን ነው ተበሳጨ አሉት ጓደኞቹ። ስለ መርዶክዮስ ነገራቸው። ይህ ድሃ ምን አደረግህ አለ። ለዚህ ነው የምትበሳጨው፣ ተመልከቱ ክፉ ባልንጀርነት። ለዚህ ነው የምትበሳጨው። የንጉሱ ባለሟል ለንጉሱ ነገረ፣ በእንጨት ላይ አንጠልጥለ አትገድለው ሰረው ግደለው አባረው የሚል አረግ ነው። ተው የሚገል ስልጣንን አሳየው፣ ክንድህን አሳየው፣ ጉልበትህን አሳየው፣ ማንነትህን አሳየው የሚል አረግ ነው። ታዲያ መርዶክዮስን የሚሰቅልበት ግንድ አዘጋጅቶ ወደ ንጉሱ ሄደ ማለት ነው። ንጉሱ ደግሞ ያን ቀን ሌሊት እንቅልፍ እምቢ ብሎት የህይወት ታሪኩን እያስነበበ ነበር። በቁሙ እያለ የህይወት ታሪኩን ያስብ ነበር። የህይወት ታሪኩን ሲያስነብብ ከሞት ያመለጠበትን ታሪክ አገኘ።
لك كموت يعدانو يعدها مدروكيوس نقصون بتنكر لمقدر سوى الشماكر ودي بيتنا نقصت ما نقتلكو نقصون كموت يعدانو مدروكيوس إيه إكزيابير انتبه إكزيابير انديت اللي يعدلنا الناوكر إني أزم ببلن إكزيابير زم ببلن إكزيابير بنورك على سالنا بنصدر يتأكدنا بنتفع يفعلنا بيرنا يسعنا بيرنايا يا بندلا يا بنسكنا لمن نزل مدروكيوس من على رب الله بزوس وقتين شو ميعاد قد زم بلو بقول بتاعته سلاجرة كرمزون إيه سوكن هيوتين ما يعانوا كذين يبان تلاقيه من على رب الله من استيقظ على مواليد ما نعرفه ده يا من تور دوار دوكيوس على كتوعات جنبه ده جيجا ثانية تروح قال بابا دوكيوس نور دوكيوس يقال باو ما نو هما هما يقال باو نور دوكيوس اللي مسكر نقصو دمو هما اللي ترى مردوكيوس لما شو منو إذا هل سرعت مردوكيوس عمت هما رأيت نبوس لو دلوسو من يعترك بك قوامت كلي بلاي يمي ودو ما نالا لبرو إيكو عمنا چه كلي بلت إلا برو كلي بلت إلا نو يمن لو أوليتم ونجيل إهن أرستان أوليتم ونجيل إهن أرستان تهتنا كلي تمارون أرو ونجيل إنه بربي يوا تهتن دهنا كلي تمارون أرو شكوهيم كلي نبتين بهاريات نكاكل يتياك يتنستون البرا بمن بستسمعكم لا جنمي بلتمانيو بقبر بداية من كدوس بيتروسن تقطوع نكاكو تا كدوس بيتروسن زاي موتو على كاريو نا ما نمي بلتو يمينا كرسطوس كان نسعان بمكاكل عقومو عقنات يوصل مارتنو اندازي نسعان راسو نمي عوارد راسو نزكي ميانا بلو لمن استسرع يقول له تعالى لا تنورتم له يعني راسهم كلهم يا سانس كله تلك الدنيا راسهم باري على رك جيت عند الكل شنو نوي تراك هما كان يبرع ما اللي ودي كلا نبوسه على النا بزوج تراك نوستو لشيء على الصوت يورك كيف تنسى أو يورك زوجة تنسى على كلها يورك بتن قطع قطعش بنبوسو بكلونا عندي كم تعيسا ما استعبو كل راسو يلا تربو كنبوسو بعد ما لو كده ما عندو بكرهان يسارة بكتام مكاكا أواجه ياسنا كده بروسو نبوسي أكبر وسوي كده يلا يا سمر بوكيوسه ينظر عن تعليق سوره مبروكيوسه تشكو وقلت له اكزاز إنكم يمي عرفوا، إما عرفوا من قصدي أرسلنا، ما يقولنا تسمعنا منشأ. عون هما تروى دميوك، بينو تنجاي من النبأ. بزي ما رأوك عن بويا، كرتوا يا زغاجة، غد، تنجوا كاتش. لما ترى شاي تفرنوك، تسكروا يموتوا،
ለሞርዶክዮስ ታዘጋጀው ግንድ ላይ ስራ ለሰሪው ጉድጓድን ቆፈሩ በቆፈሩት ጉድጓድ ራሳቸው ከብቱ ብሏል ቅዱስ ዳዊት። አምስተኛ ሮብዓምና ጓደኞቹ አንደኛ ነገሥት ምዕራፍ 12 ከቁጥር 11 ጀምሮ ባጭር ቃል ሮብዓም የንጉሥ ሶሎሞን በልጅነቱ ነገሠ፣ በእስራኤል ዙፋን ተቀመጠ። የሀገር ሽማግሌዎች ተሰብስበው ይላል አባቱ ሶሎሞን ብሏል የሸበተ ጠጉር የክብር ዘውድ ነው ይላል። በጸጉራቸው ጥጥ የመሰለ ሽማግሌዎች ተሰብስበው ለመኑት ሮብዓም ምን ብለው አባት ቀርበ አጥብቆብን ነበር፣ ሸክም አክብዶብን ነበር፣ ቀርበሩን አላላለን፣ ሸክሙን ቀንስልን አሉት። ልንከርበት ሌላ ቀን ተመለሱ አለ። አባቱ ይሰማቸው የነበሩ ትልልቅ ሽማግሌዎች በቤተ መንግስት አሉ፣ መካሪዎች። ምን ላድርግ? ህዝቡ እውነታቸው ሸክም አቅልልላቸው፣ ቀንበር አላላላቸው ብለው ጥሩ መከሩት። ዞር ባለና ጓደኞቹን ጌቴዎቹን ሰበሰበና ምን ላድርግ አላቸው። ለዚህ ህዝብ ፊት እንዳሰጠ ፊት ከሰጠሁ አይገዛል ብለው መከሩት። ክፉ ባልንጀርና ነገሩ መልካሙን አመን ያጠፋዋል ማለት ነው። ከጠማማ ጋር ጠማማ ሆነ ትገኛለ። በቀጠሮ ቀን ሲመጡ አባቴ ባለ ከሆነ እኔ አርስባችኋለሁ፣ በጊን ትገባችኋላቸው። ትንሿ የእጄ ጣት አለ የትሪት አነጋገር፣ ትንሿ የእጄ ጣት ከአባቴ ወገብ ትወፍራለች። የዳዊት ድንኳን ባሯን ቀረች። ህዝቡ ተነሳበት፣ የተነጻደቀበትን ስልጣን አጣ፣ ተከፈለበት። አማካሪ የሌለው ንጉስ ያላንዳነት አይነ ጥቅስ ይላሉ የሀገራችን ሰዎች። ስድስተኛ የሰሎሞንና የፈርዖን ሴት ልጅ ጓደኝነት አንደኛ ነገሥት ምዕራፍ 3 ቁጥር 1 ምዕራፍ 11 ቁጥር 2 ስለ ንጉሥ ሰሎሞን ታውቃል። ያልተሰጠው ጥበብ የእግዚአብሔርን ቤተ መቅደስ ሰርቷል። የፈርዖንን ሴት ልጅ ጓደኛ አደረጋት፣ እንደ ትዳር ጓደኛ ቀረብ ቀረብ አደረጋት። እሷ የምታመልከው ጣዖት፣ እሱ የሚያመልከው እግዚአብሔር። ቀስ በቀስ አላልታ አንተ ለአምላክ ለእግዚአብሔር ቤተ መቅደስ እንደሰራ ለእኔም አምላክ ለጣዖቱ መቅደስ ስራለች አለችው። በቃ ላልቷላ ሰራላት መቅደስ ለሰራበት እችው ለእግዚአብሔር። በዚያም አዋለቃችን አንተ ለአምላክ ለእግዚአብሔር እንደምትሰራ የምትወደኝ ከሆነ ለኔም ጣዖት መስዋዕት አቅርብ፣ ለኔም ጣዖት ስገድ አለች። አደረገ። እግዚአብሔር ተናገረው፣ መንግስትህን እቀደዋለሁ፣ መንግስትህን እከፍለዋለሁ። ነገር ግን
ስለ አባትህ ስለ ዳዊት ስም አንድ ነገር አስፈራራለሁ። እሺ አባቶቻችን ስለ ቅዱሳን ስትል የሚል ስለ ድንግል ማርያም ስትል የሚል ከእግዚአብሔር አግኝተው ስለ አባትህ ስለ ዳዊት ስም መንግስት ፈጽሜ አላጠፋው ስንት ነገር አስፈራራለሁ። አንድ ነገር አስፈራራለሁ። ይሄ ነው እንግዲህ ክፉ ባልንጀርነት የሚያስፈራው። ሰባተኛ የእስራኤልና የሞዓብ ሴቶች ልጆች ባልንጀርነት። እስራኤል ከባርነት ቤት ወጥተው ከግብጽ ማለት ነው ወደ ከነዓን በሚጓዙበት ጊዜ ከሞዓብ ሜዳ ትይዩ ሰፈሩ ይላል። የሞዓብ ንጉስ በሰራዊቱ ድል እንደማይነሳቸው ስላወቀ በለዓም የተባለ ክፉ መካሪ መክሮት ቆንጆ ቆንጆ የሞዓብ ሴቶች ልጆችን መርጦ ወዴት ላከ? ወደ እስራኤል ላከ። የእስራኤል ሰዎች ከእነዛ ሴቶች ጋር ጓደኝነት መሰረቱ፣ መዳራት ጀመሩ። በዝሙት ውደቁልን ሲሏቸው ነው አሉ። ለምን? መጀመሪያ የጣዖቱን መስዋዕት ብሉልን። ከሰማይ የወረደላቸው የእግዚአብሔርን በረከት መና በበሉበት አፋቸው የጣዖት መስዋዕት ሊበሉ ማለት ነው። የአጋንንት ማህበረተኞች ሊሆኑ ማለት ነው። በለዓም ሀብተ መርገም የተሰጠው የመከረው አንተ ምን አታለ እንደዚህ አድርግ፣ እግዚአብሔር ለአምልኮቱ ቀናተኛ ነው እና ራሱ ያጠፋል አለት ነው። አሁን እነሱ ለፈቃደ ስጋቸው ሲሉ የጣዖቱን መስዋዕት እግዚአብሔር ተቆጣባቸው። ብዙ ሺህ እስራኤላውያን እንደተጠረቁ ይህን ያመጣ የሞዓብ ሴቶች ልጆችን ባልንጀራ ጓደኛ በማድረጋቸው ነው። ስምንተኛ መጽሐፈ መሳፍንት ምዕራፍ 16 ቁጥር 15 ላይ የሶምሶንና የደሊላ ጓደኛ ስለ ሶምሶን ታውቃላችሁ። የእግዚአብሔር መንፈስ አርፎበት በእጁ ስለት ሳይኖር ያንበሳውን ደቦል ቆራርጦታል። በአህያ መንጋጋ በአጥንት ብዙ ፍልስጤማውያንን የገደለ በኋላ ማንን ጓደኛ አደረገ? ደሊላ፣ ሴተኛ ዳሊላ። እግዚአብሔር ስራ የሰራበት ሰው፣ ኃይሉን የገለጠበት ሰው፣ የእግዚአብሔር መልአክ የምስራች ተናግሮለት የተወለደ ሰው፣ ናዝራዊ ተብሎ ለእግዚአብሔር የተለየ ሰው ሴተኛ አዳሪ ጉያ መገኘት አለበት? ሴተኛ አዳሪ ባልንጀራ ማድረግ ነበረበት? አለበት። እሷ ቤት ገባ። ፍልስጤማውያን ደግሞ አሳልፋ እንድትሰጣቸው ተዋውሏል። ኃይልህ ምኑ ጋር ነው እያለች ትለምኖ ጀመር። ብዙ ጊዜ ዋሻት። እንዴ ላይ ነው ጉልበቴ ነው እያለ በተኛበት ታስረዋለች። ብድግ ሲል እንደ ሰሚ ቀልጣ የታሰረበት መሳሪያ በጸጉሩ ላይ ምን እንዳይደርስ የእግዚአብሔር መልአክ ተናግሯል ብላ ኃይሉ ያለው ምኑ ላይ ነው? ጸጉሩ ላይ። እኔ ገርመኝ። እግዚአብሔር በሶምሶን ጸጉር ላይ ኃይሉን ካሳረፈ በጸጉሩ ላይ ተመልከተ። በመስቀሉ ላይ የእግዚአብሔር ኃይል አያርፍም ብለን እንጠራ። እግዚአብሔር ስራው ድንቅ እንደሆነ ማስተዋል ያስፈልጋል። በመጨረሻ
የእሷ ጓደኝነት በልጦበት ሚስጢር አወጣ። የእሱ የወላጆቹና የእግዚአብሔር ሚስጢር ተመለከቱ። አሁንም እኮ በዘፈቀደ የቤተ መቅደሱን ሚስጢር የሚያወጡ ሰዎች አይከሩበትም። ረድኤተ እግዚአብሔር ይለያቸው፣ ጸጋ እግዚአብሔር ይወሰድባቸው። የእግዚአብሔር ሚስጢር ሁሌ እንደከበረ ይኖራል። ኃይሌ ያለው ሰው ላይ ነው አላት። በተኛበት ሙልጭ አርጋ አላቸው። ፍልስጤማውያንን ከበኋላ ያስቀምጠሯል። መጡልህ ስትለው እነሳለሁ ቢል ኃይሌ ተነሳ። ይዘውት አስረውት አይኑን አጥፍተውት እህል ፈጫሉት። በመች በቄ ላይ ስጋቸው ይህን ያመጣው ምንድን ነው? ክፉ ባልጃ ያለው። ስለዚህ ጓደኛችሁ ምራጭ፣ ጥሩ ጓደኛ ምረጡ። እናንተም ጥሩ ጓደኛ ሁኑ። ይበቃኛል። የእግዚአብሔር ቸርነት የመሬታችን አማላጅነት አይለያችሁ።